ሰላም ጤና ይስጥልኝ ውድ የአብረን ደግ ዩቲዩብ ቻናል ተከታታዮች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። በዛሬው ቱቶሪያል የማሳያችሁ ሁለት ነገሮችን ነው አቅጄ የመጣሁት። የመጀመሪያው ፌስቡክ እና ኢሜል ፓስወርዳችን ኦልዌይስ ሴቭ ሆኖ ብራውዘራችን ከፍተን ክሊክ በመናደርግበት ሰዓት በቀላሉ ይከፍታል ማለት ነው ፓስወርድ ሳይጠይቀን። ስለዚህ ይሄ በጣም አስቸጋሪ ነው ፓስወርዳችንና ዳታችን ለመሰረቅ በጣም አመች ስለሚሆን ይሄ ኦልዌይስ ሴቭ የሆነውን ፓስወርድ እንዴት አድርገን ሪሙቭ እንደምናደርግ ነው የማሳያችሁ። ሁለተኛው ደግሞ አላስፈላጊ ኖቲፊኬሽን የሚመጣበት እንትን አለና ሳናስበው ክሊክ የምናደርጋቸው ሳይቶች አሉ። እነሱ በቃ አውቶማቲካሊ የማንፈልገው ኖቲፊኬሽን ሁሉ ጊዜ እየላኩ ያስቸግሩናል። ለእናንተ ለማሳየት ክሊክ አድርጌ ነበር እስካሁን አልመጣም። በመጣ ሰዓት አሁን እየሰራ ነው ሊመጣ ይችላል ማለት ነው። እሱን እንዴት አድርገን ኖቲፊኬሽኑን እንደምናጠፋና እንደነገርኳችሁ የፌስቡክ እና የጂሜል ፓስወርዳችን እንዳንሰረቅ ምን ማድረግ አለብን የሚለው ነው ዋናው። የኮምፒዩተራችን ሎጎን ፓስወርድ ኮምፒዩተራችን ላይ ስናስነሳ የመጀመሪያው ፓስወርድ አለ አይደል? እሱን ፓስወርድ የሚያውቅ ሰው የጂሜል እና የፌስቡክ ፓስወርዳችን ሊያውቅብን ይችላል በቀላሉ ማለት ነው። ስለዚህ እንዴት አድርገን ኦልዌይስ ሴቭ የሆነን እናጠፋለን ወይም እንቀይራለን የሚለው ነው ማሳያችሁ። ስለዚህ አሁን ቀጥታ ብራውዘርን ልክፈትና ፌስቡክን ላሳያችሁ እንዴት እንደሆነ ማለት ነው። አሁን ክሊክ ሳደርገው ቀጥታ ወስዶ አስገባኝ ፌስቡክ ላይ። ሎግ አውት ሳልለው ቀርቼ ከሆነ ቼክ ላድርግ። እዚህ ጋር ልግባና ሎግ አውት አልኩት። አሁን ሎግ አውት ብየዋለሁ። እዚህ ላይ እንደምታዩት ፓስወርዱን በራሱ ጊዜ አስቀምጦታል። ይሄ ይቀርና እንደውም ሌላ አካውንት አድ ላድርግ ስል የራሴን ያስታወሰ አብቶ ያስቀምጣል ማለት ነው። ስለዚህ አሁን ይሄን ራሱን ክሊክ አድርግ ወይም ኢሜይልን አስገብቼ ፓስወርድ ገና ሳላስገባ ራሱ ያስታውሳል ማለት ነው። ሎጊን ስለው መልሶ ያስገባኛል። ስለዚህ ይሄ እንዳይሆን ምንድነው ማድረግ ያለብን ነው ጥያቄው። የጂሜልም ተመሳሳይ ነው። በዚህ አይነት ነው እንትን የሚለው ማለት ነው። ኢሜይላችንን ቼክ ብናደርግ አሁን ክሊክ ስናደርግ ቀጥታ ያስገባናል። ሎግ አውት ወይም ሳይን አውት በምንልበት ሰዓት ልክ እንደ ፌስቡክም በተመሳሳይ ማለት ነው ፓስወርድን አስታውሶ ራሱ ያስቀምጥልናል። ያን ክሊክ በምናደርግበት ሰዓት መልሶ ይወስድናል ማለት ነው። ስለዚህ ይሄን ምንድን ማድረግ አለብን? ቀጥታ ብራውዘራችን ወይም ክሮም ጋር በራይት በኩል ነጠብጣቧን የምታዩትን ክሊክ እናደርግና ሴቲንግ የሚል አለ። ሴቲንግ ከገባን በኋላ ፕራይቬሲ ኤንድ ሴኩሪቲ የሚል አለ በግራ በኩል። እሱን ክሊክ እናደርጋለን። እሱን ክሊክ ካደረግን በኋላ እዚህ ላይ ስክሮል ስታደርጉ ታገኛላችሁ ፓስወርድ የሚል አለ ፓስወርድስ። ስለዚህ እዚህ ጋር ክሊክ እናደርጋለን። ስለዚህ እንደነገርኳችሁ እዚህ ጋር ደርድሮ አስቀምጦልና ፓስወርዳችን ማለት ነው። ሴቭድ ፓስወርድስ ብሎ ነው ያስቀመጣቸው እዚህ ጋር የምታዩት ማለት ነው። ሴቭድ ፓስወርድስ አሁን የፌስቡክ እና universityofpeople.edu የሚል ዌብሳይት አለ። የሱን ነው ሴቭ ያደረኩት። ስለዚህ ይሄን ፓስወርድ የፌስቡክ እና የዚህ ነው ሁለቱንም ሴቭ አድርጉታል ማለት ነው። ሴቭ ያልሆኑ አጋጣሚ አካውንት የጂሜል አልሆነም፣ ሁለተኛው የዩኒቨርሲቲ ኦፍ ፒፕል አልሆነም። ስለዚህ አሁን እኛ ሌላ ሰው ነን ብለን ብናስብ የዚህ ኮምፒውተር ባለቤት ሌላ ሰው ነው። የኮምፒውተሩን ፓስወርድ ሎጎን ፓስወርድ እናውቀዋለን። ስለዚህ ፓስወርዱን ለመስረቅ ወይም ለማየት ከፈለግን እቺን የአይን ምልክት አለባት እዚህ ጋር የምታዩት ማለት ነው። ክሊክ ስናደርግ የኮምፒውተሩን ፓስወርድ ጠየቀን ማለት ነው። የኮምፒውተሩን ፓስወርድ ስናስገባ ቀጥታ ያን ፓስወርድ ይከፍትልናል፣ ምንም ጥርጥር የለውም ማለት ነው። አሁን የኮምፒውተሩን ፓስወርድ ጠየቀኝ፣ እሱን ላስገባና ላሳያችሁ። ኦኬ አልኩት፣ ፓስወርድን አስገብቼ ይሄው እንደምታዩት ዩኒቨርሲቲ ኦፍ ፒፕል 1 2 3 4 5 6 ብዬ ሰጥቼ የነበረውን ፓስወርድ ለሰው አጋልጦ ሰጠብኝ ማለት ነው። የፌስቡክን በተመሳሳይ አሁን ይሄን የአይን ምልክቷን ክሊክ ባደርጋት የፌስቡክ ፓስወርድ እኔን ልክ እንደዚህኛው አውጥቶ ያሳያቸዋል ማለት ነው። መልካም። ስለዚህ ይሄን ምን እናደርጋለን? እዚህ ጋር መጣና ሪሙቭ የፌስቡክን እዚህ ጋር መጣና ሪሙቭ። ይሄን ኔቨር ሴቭድ ነው። ሎግ አውት ወይም ሳይን አውት ባልነው ሰዓት ይገባል፣ ችግር የለውም ቢቀመጥ ማለት ኔቨር ሴቭድ አልሆነም። ሎግ አውት ካልነው ጂሜላችን እዚህ ጋር መተን ሳይን አውት ኦፍ ኦል አካውንትስ ካልነው ሁሉንም አካውንቶቻችን
ሳይን አውት ያደርግልናል ማለት ነው ስንገባ ፓስወርድ ይጠይቀናል በዚህ መልኩ የፌስቡክ እና የጂሜል ፓስወርዳችንን ማጽዳት እንችላለን ማለት ነው ፌስቡክን ሄደን ማለት ነው ቼክ አድርገን እንመለሳለን ማለት ነው ፌስቡክን ሪሙቭ አድርገናል እዛ ጋር ሴቲንግ ላይ ሪሙቭ አድርገናል እዚህ ላይ ያለውን ኮንዲሽን ቼክ እናደርጋለን ሎግ አውት ስንለው በትክክል ፓስወርድ ይጠይቀናል ወይስ አይጠይቀንም ስራችን ትክክለኛ መሆን አለመሆኑን ማለት ነው በማስረጃ ወይም በማስረገጫ ወይም ማመሳከር ልንለው እንችላለን ኦኬ ስለዚህ አሁን እዚህ ጋር ልምጣና ሎግ አውት ልበለው ኔትወርክ ትንሽ ሎግ አውት ያያችሁ ነው ማየት ማመን ነው እዚህ ጋር ምንም ኢሜል የለም ፓስወርድ የለም እዚህ ላይ ማለት ነው መጀመሪያ አይታችኋል በራሱ ጊዜ ኢሜሉን አስቀምጦት ነበር ፓስወርዱን አስቀምጦት ነበር ስለዚህ እዚህ ፕሮፋይሉ ላይ ራሱ ክሊክ ባደርግ እዚህ ጋር ፓስወርድ ይጠይቀኛል በቃ የሚያስፈልገው ይሄ ነው አሁንም ድጋሚ ስትገቡ እኔ ፓስወርድ እንዳስገባ ነው ወይኔ ጉዴ እንዳልሳሳት ስትገቡ እዚህ ጋር ሪሜምበር ፓስወርድ የምትለው እንዳትመርጧት በጭራሽ ተሳስታችሁ እንኳን እንዳትመርጧት መመረጪ ቼክ መደረግ አለመደረጓን ቼክ አድርጋችሁ ነው ሎጊን ማለት ፓስወርድ ተሳስቼ ነው በቃ ስለዚህ አንድ አዲስ ስትገቡ መልሶ ራሱ ይጠይቃችኋል ማለት ነው ስለዚህ ሴቭ ፓስወርድ ይላችኋል ሪሜምበር የሚለውንም እዛ ጋር ባትመርጡትን እዚህ ላይ ድጋሚ ስለሚጠይቃችሁ ኔቨር በሉት ምክንያቱም መልሶ ነው እዛው ሴቭ ወስዶ ያስቀምጠዋል ሴቭ ካላችሁት ሄደን ያጠፋንበት ቦታ ጋር እዛ ወስዶ ሴቭ አድርጎ ያስቀምጠዋል ድጋሚ ስትገቡ ይጠይቃችኋል ማለት ነው ፓስወርድ ማለት ድጋሚ ስትገቡ ያለ ፓስወርድ ነው የሚያስገባችሁ ስለዚህ ፌል አደረገ ማለት ነው የሰራነው ስራ ስለዚህ ምን እናደርጋለን ኔቨር ሴቭ ወይም ኔቨር ብቻ በቃ ሴቭ ማድረግ አንፈልግም ብለን ከለከል ነው ማለት ነው ሁለተኛው ተመሳሳይ ስቴፕ ነው የምንመጣው አላስፈላጊ ኖቲፊኬሽን ሲመጣብን ማለት ነው ተመሳሳይ ስቴፕ ነው ሴኩሪቲ ኤንድ ፕራይቬሲ ኤንድ ሴኩሪቲ የሚለው ጋር እንመጣና ጀስት ፓስወርድ የሚለው ጋር ሳንሄድ ማለት ነው እሱን ክሊክ ካደረግን በኋላ ሳይት ሴቲንግ የሚል አለ ሳይት ሴቲንግ አሁን እዚህ ጋር የምታያቸው ሪሰንት አክቲቪቲ ነው en.save from net የሚል አለ ቅድም እኔ ለእናንተ ለማሳየት ከዚህ በፊት ክሊክ ያደረኩት ነው ከሰዓታት በፊት ማለት ነው en.save from net እኔ ኖቲፊኬሽን እንዲመጣ ፈልጌ ለእናንተ ለማሳየት ክሊክ አድርጌው ነበር እስካሁን ምንም ኖቲፊኬሽን አልመጣም እዚህ አካባቢ በተደጋጋሚ ይደረድራል ኖቲፊኬሽን እና አያሰራንም ሁላ ለዛ ይሄ እንደዚህ በሚያደርግብን ሰዓት ኖቲፊኬሽን በሚመጣብን ሰዓት እዚህ ጋር ወረድ ብለን ኖቲፊኬሽን የሚላለ እሱ ጋር መጣና ሪሙቭ ወይም ብሎክ ዌብሳይቱን ፈልገነው ከሆነ ለምሳሌ እንደ ስኮላርሺፕ ምናምን ያሉ ነገሮች ናቸው ብዙ ጊዜ የሚመጡ ማለት ነው ስለዚህ እሱን ፈልገነው ከሆነ ኖቲፊኬሽኑን ብቻ ብሎክ እናደርጋለን ዌብሳይቱን ሪሙቭ ከማድረግ እንተዋለን ማለት ነው ዝም ብለን ብሎክ እናደርጋለን ኖቲፊኬሽኑ ስቲል ይመጣል እዚህ ጋር አለ ብሎክድ ኖቲፊኬሽን ይላል እዚህ ጋር እንደምታዩት ማለት ነው ስለዚህ እኛ ፈልገነው ስንገባ ብቻ ነው የምናገኘው ኖቲፊኬሽኑ አይመጣብንም ማለት ነው ስለዚህ እኛ ስንፈልገው ማግኘት እንችላለን ሪሙቭ አላደረግነው ብሎክ ነው ያደረግነው ኖቲፊኬሽን እንዳይመጣ ማለት ነው ስለዚህ በዚህ መልኩ ኮምፒዩተራችንን አላስፈላጊ ኖቲፊኬሽን እንዳይመጣብን ማድረግ እንችላለን ፌስቡክ እና ጂሜላችንን እንደዚህ አድርገን አጽድተን ካልተጠበቀ አደጋ እንከላከላለን ማለት ነው ፌስቡካችንና ጂሜላችን ማለት ነው ለዛሬው ያስኩት ቱቶሪያል ይሄን ይመስል ነበር ሐሳብ አስተያየታችሁን
ኮሜንት መስጫው ላይ ዱቅ አድርጉልኝ ሌላ ጊዜ በሌላ ቪዲዮ እከሰታለሁ ስለተከታተላችሁኝ ከልብ አመሰግናለሁ ተግባራዊ እንደምታደርጉት አሁን ራሳችሁ ሄዳችሁ ኮምፒዩተራችሁ ላይ ቼክ እንደምታደርጉ እርግጠኛ ነኝ በእያላችሁበት ምችት ድልት ይበላችሁ ሰላም ሁኑ ቻው